የጥቁር ህዝቦች የኩራት ምንጭ የመላው አፍሪካውያን የነጻነት ቀንዲል የኢትዮጵያውያን የማንነት መገለጫ አድዋ እነሆ በመሃል ፒያሳ የአድዋ ጀግኖች ወደ ጦራው ዱስ ይተሙ በአንድነት የተሰባሰቡበትና ጉዟቸውን ሀብለው የጀመሩበት ቦታ ላይ የአድዋ ድል መታሰቢያ ተገንብቶ ተጠናቋል። ይህንን ደማቅ የድል ታሪካችንን አድዋን ለዓለም የምንተርክበት ታሪካችንን ባህላችንንና ትውፊታችንን የምናሳይበት ግዙፍ የታሪክ መነጽር የአድዋ ድል መታሰቢያ የአንድነታችን ተምሳሌት የሆነው የህዳሴን ግድብ የጀግኖች መታሰቢያ ሐውልት አምፊቲያትር ዘመናዊ ቴክኖሎጂ የተገጠመላቸው አዳራሾች የስፖርት ማዘውተሪያ ጂምናዚየም ካፌና ሬስቶራንት የተለያዩ የንግድ ማዕከላት ሲኒማዎች የመኪና ፓርኪንግ ያካተተው ይህ ግዙፍ ማዕከል የመላው ኢትዮጵያውያን ህብረትና አንድነት ማሳያ መስተዋት ሆኖ ከትውልድ ትውልድ ይሸጋገር ዘንድ ተሰራ። አድዋ የጥቁር ህዝቦች ድል የአዲስ አበባ ከተማ አስተዳደር